በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ የካራ መስቀለ ሰላም ቅድስት ስላሴ ቤተክርስቲያን መጀመሪያ የተመሰረተው ከጀርባ አሁን ህንጻ ተሰርቶበት የምታዩት ወደ 9000 ካሬ የሚጠጋ ቦታ ላይ ታሳቢ ተደርጎ እንደነበረ ባገኘነው መረጃ ባገኘናቸው ሰነዶች ከመዕመናንም በቃል በተረዳነው አረጋግጠናል። ነገር ግን በአንድም በሌላም ይህ ቦታ እንደምታዩት በሌላ አካል ተይዞ ነው ያለው። ስለዚህ ቅድስት ስላሴን ያህል ዓለምን ፈጥሮ የሚገዛ ዓለምን በመሃል እጁ የያዘ የሰማይና የምድር ፈጣሪ የሆነ በዚች እጅግ ትንሽ በሆነች ቦታ ላይ መቀመጥ ስለሌለበት ሁላችንም ሊያሳስበን ይገባል። ስለዚህ ይሄ ድምጽ የሚሰማችሁ ኦርቶዶክሳውያን ሁሉ መታችሁ እቺን ቤተክርስቲያን እንድትጎበኙ በድጋሚ በዚች ቅድስት ቤተክርስቲያን ወይም በቅድስት ስላሴ ስም ጥሪያችንን እናስተላልፋለን። ይህ ቤተክርስቲያን ከዚያ ቦታ ለቆ ወደዚህ ሲመጣ አቶ ወልዱ ጫካ የተባሉ የቤተክርስቲያናችን ልጅ አሁን በህይወት የሉም ነፍሳቸውን ይማር ልጆቻቸው አሉ። መቃኞ ቤተክርስቲያኑ ሲፈርስ እኔ እዚህ ተቀምጬ የኔ ቤት ይያለ ይህ ታቦተ ህግ ከዚህ ተነስተው መሄድ የለበትም እኛን ሊባርክ የመጣ እግዚአብሔር ፈቅዶ ወደኛ ያመጣልን እስከሆነ ድረስ እኔ ለቃለሁ እንጂ ታቦተ ህጉ ከዚህ አይነሳም በማለት 80 ካሬ ሰጥተው ይቺ ምታያት መጠለያ ቆርቆሮ በሷ ቢያንስ ከአራት ዓመት ያላነሰ አገልግሎት ሲሰጥ ቆይቷል። እንደምታያቸው ምዕመናን በጣም ብዙ ኦርቶዶክሳውያን ምዕመናን ናቸው ያሉት። ብዙ ህፃናት በየዕለቱ ስጋ ወደሙ ለመውሰድ ይመጣሉ። ብዙ እናቶች ስጋ ወደሙ ለመቀበል ወደዚህ ይገሰግሳሉ። መቋሚያ ግን የለም። የምታዩት መንገድ ላይ ሆነው ነው አምልኮት የሚፈጽሙት። እዚች ቦታ ላይ ነው ለስድስት ዓመት ያክል ከዚች ቦታ ላይ ነው አምልኮት የሚፈጽሙት፣ እያለቀሱ በእንባ ምዕመናኑ ማለት ነው። ስለዚህ እኒህ አባት በህይወተ ስጋ ተለዩ። ሲለዩ ከልጆቻቸው ጋር ቃል ገብተው ስለነበረ ቤታቸውን ለማለቀቁ ለስላሴ ለቀው ነው የተለዩት። እስቲ እግዚአብሔርን አመስግኑላቸው ምዕመናን። ነገር ግን ቤት በአዲስ አበባ ምን ያህል እንደሆነ ሁላችሁም ታውቁታላችሁና ዋጋ ተተምኖ ምዕመናኑ ቤታቸውን ገዝተው ለልጆቻቸው ሌላ ቦታ ላይ ማረፊያ ጎጆ መቀለስ ስላለባቸው ዋጋ ተተምኖ ወደፊት ቤተክርስቲያኗ እዳ ሆኖባት እንድትከፍል ቤታቸውን በ8 ሚሊዮን ብር ለቤተክርስቲያኗ ሊሸጡ ተስማምተው ነው። ስለዚህ ይሄ የምታዩት ቤተክርስቲያኗ የምትገለገልበት ቤት 8 ሚሊዮን ብር እቺ ቤተክርስቲያን እንድትገዛ ተስማምታ እነሱ በባንክ ተበድረውበት ብሩን አገልግሎት ላይ አውለውት አሁን ቤተክርስቲያኗ 4.5 ሚሊዮን ብር ከእናንተ ከምዕመናን በባዛር በተለያየ በልማት ኮሚቴ እናንተ ከውጭ አላችሁ ቤተሰብ ኢትዮ ቤተሰብ ሚዲያን ጨምሮ ሌሎችም እንዲሁ በረከት የሚባል አንድ ብላቴና አንድ ህፃን ልጅ በቅርብ ታውቁት የነበረ በቲክቶክ ሲያስታውቅ የነበረ እነሱን የመሰሉ ኦርቶዶክሳውያን ክርስቲያኖች በሚያደርጉት አስተዋጽኦ 4.5 ሚሊዮን ብር ተከፍሎ 3.5 ሚሊዮን እዳ ይጠብቃታል እቺ ቤተክርስቲያን። ስለዚህ ይህን 3.5 ሚሊዮን እዳ ለመክፈል የልማት ኮሚቴ ተቋቁሞ ሰበካ ጉባኤውን በሚችለው ከ1.2 ያላነሰ ገንዘብ ተከፍሎ ጨረታ ወጥቶባት ነበረ ቤተክርስቲያኗ። ባንኩ ጨረታ ወጥቶ ነበረ ሊያሽገው ማለት ነው ቤተክርስቲያኗ። የምዕመናንን ሞራል ለመጠበቅ ስንል ግን ኮሚቴዎች ጋር በመነጋገር የእፎይታ ጊዜ ለማግኘት ባዛሩ ተዘጋጅቶ ያ የተወሰነ ብር እንዲከፈል ተደርጎ የእፎይታ ጊዜ ተገኝቷል። ያ ግን በቂ አይደለም። አሁንም እንቅልፍ የሚነሳ ነገር አለ። ይቺ ቤተክርስቲያን ካርታዋን በእጁ አስገብታ ማስፋፊያ መጠይቅ ከሆነ ማስፋፊያ መጠይቅ እንድትችል፣ ካልሆነ ደግሞ ተለዋጭ ቦታ መንግስት ሊሰጥ ስለሚችል ተለዋጭ ቦታ ይሄን የጸበል ቦታ አድርጎ ያንን ለማድረግ የህግ አካላት ታስፈልጓታላችሁ። እቺ ቤተክርስቲያን ኦርቶዶክሳውያን የህግ አካላት ባለሀብቶች፣ የሁላችንም ጥምረት ለዚች ቤተክርስቲያን የምትፈልገውን ነገር ለማግኘት ሁላችሁም ታስፈልጓታላችሁና እየመጣችሁ ዛሬ በክቡር አባታችን ፊት ምን እንስራ በሉ። እሳቸውም የሚሰጡን አቅጣጫ ይኖራል። ለብዙ ኦርቶዶክሳውያን ምዕመናን በአገር ውስጥ ላሉም በውጭም ላሉ እያስተላለፉልን ነው መልእክቱን። ዛሬ ዓለም አንድ መንደር ሆናለች እንደሚባለው ይህንን ትልቅ አገልግሎት ለመደገፍ የምትፈልጉ
የደብሩ አካውንት ንግድ ባንክ 1305223259 የልማት ኮሚቴ አካውንት 1038744244 ካራ መስቀለ ሰላም ቅዱስ ስላሴ ቤተክርስቲያን ይያላችሁ በዚህ የልማትና የሰበካ ጉባኤ አካውንት በማስገባት የዚህን ቤተክርስቲያን እዳ ሸፍነን ቤተክርስቲያኗ ከእዳ ነጻ ሆና ያምልኮ ቦታ አገይተንኛም በሞራል እንድንዘምር እንድናገለግል በሰፊው ቦታ ላይ እንድናገለግል የሁላችንም የአቅማችን ወይም ደግሞ ለውጭ ላለ ሁሉ እየደወልን እየነገርን ምንችለውን ሁሉ አስተዋጽኦ እንድናደርግ በቅድስት ቤተክርስቲያን ስም ክቡር አባቴን ወክዬ ወይም ቤተክርስቲያን ወክዬ መልእክት አስተላልፋለሁ። የመንጋው መሪ የሆኑት የደብራችን ዋና አስተዳዳሪ መላከ ሰላም ፍስሐ አራጌ መልእክት አስተላልፉ በኋላ ለተወዳጁ መምህራችን ይጋብዙልናል ማለት ነው። ቀጥታ ወደ ክቡር አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የደብራችን ዋና ጻፊ ክቡር መጋቤ ተመራ ጽቅጅ ጉደ ተናገሩት ሊቀት ጓን ገብረ መስቀል ኃይለ መስቀል ከዚህ ቀደም ቤተክርስቲያኑ ሲመሰረት እዚህ ደብር አሻራ ያስቀመጡ መቃኞንም ይሄን ቦታንም መጻፍት ሰጥተው ትኬት አሳትመው ከአንድ ሚሊዮን ብር በላይ ለዚህ ደብር አሻራ ያስቀመጡ ታላቅ አባት ናቸው። በመጻፍት እንደሚባለው ዘወጠነ ይፈጽም የጀመርኩትን እስኪ ልጎብኝ በማለት ዛሬ በዛሬው ዕለት በሰማይ ተልደው ቅዱስ ጊዮርጊስ በዓል ላይ ተገኝተውልናል። እልል ብላችሁ አንድ ጊዜ አመስግኑልን። ስለዚህ እሳቸው ከዚህ ቀደም ያደረጉትን አስተዋጽኦ ያመሰገን ኢትዮ የተሰም ሚዲያ ኢትዮ አርት ሚዲያ የተለያዩ ቲክቶከሮች በተለይ የካራ መስቀለ ሰላም ምእመናን በጣም ለካህናቱም ለቦታውም ሁለቱንም ሚዛን በያዘ መልኩ ደሞዝም እየከፈሉ ልማቱንም እያለሙ ከ80 ካሬ ሜትር ቀድም በዋና ጻፊያችን እንደተገለጸው 335 ካሬ ሜትርና ቤተ መቅደሷ የቅድስት ቤተክርስቲያንን ይዘትና ቅርጽ ይዛ አገልግሎት እየሰጠን እንገኛለን። እንግዲህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ በወረዳ 3 የምትገኝ የካራ መስቀለ ሰላም ቅድስት ስላሴ ቤተክርስቲያን ከአየር ጤና ወደ ካራ ቆሪ ስትጓዙ ከ500 ሜትር ስትደርሱ ግራር ኮንዶሚኒየም ተብሎ የሚጠራው ወረዳ 3 ጤና ጣቢያ አጠገብ ትገኛለች። በሀገር ውስጥም በሀገር ውጭም ባላችሁ ምእመናን ሁለት ጊዜ ባዛር አዘጋጅተን 4.5 ሚሊዮን ብር ስንከፍል በንብ ባንክ በተያዘው ዕዳ መሰረት 3.5 ሚሊዮን ብር እስከነወለዱ ይቀርብናል። አሁንም የተለመደው ስጦታችሁን እጃችሁን እንድዘረጉልን በተለይ ከሀገር ውጭ ያላችሁ ህዝበ ክርስቲያን ብዙዎች ከአሜሪካ ከሚኒሶታ ከጀርመን ከሳውዲ አረቢያ ብዙ የላካችሁ አላችሁ። አሁንም ክቡር አባታችን ሊቀት ጓን ገብረ መስቀል ኃይለ መስቀል የጀመሩትን አስተውሰው ለማጠናከር እንደመጡት እናንተም ስሰጡ የነበራችሁ ምእመናንም አሁንም በዚህ ሚዲያ የምትታደሙ ኢትዮ ቤተሰብ ሚዲያንም ስትከታተሉ የነበረ ኢትዮ አርት ሚዲያንም ስትከታተሉ የነበረ የኢትዮጵያ ተዋህዶ ኦርቶዶክስ ሚዲያንም ስትከታተሉ የነበረ ዛሬ ደግሞ በዚህ ታላቅ የእማማ ሚዲያ ቅድስት ቤተክርስቲያንን እንድትረዱልን ይሄንዳ እንድትሰርዙልን የጸበል ቦታ የለንም የካህናት ማረፊያ የለንም አውደ ምረት የለንም ስለዚህ ካሉት የመንግስት አካላት ጋራ ትክ ቦታም ጠየቅንም አልጠየቅንም ይሄንን ዳ ጨርሰን ወደ ሌላ ለማት እንድንንቀሳቀስ በቅድስት ቤተክርስቲያን ስም ጥሪያችን ያስተላልፍ እርዱን የሚሰጥ እግዚአብሔር ነው። እናንተ ያላችሁ ስጡ እግዚአብሔር ደግሞ ለእናንተ ይጨምርላችኋል። ይሄን ጥሪ ለማስተላለፍ ነው። የአስራት በኩራት ስሜን በጸሎት አስቡኝ በዚህ እንድታስገቡልን ቤተክርስቲያኑ ቤተልሔም ደጀ ሰላም የካህናት ማረፊያ የአባቶች ለጸሎት ቦታ የሚሆን የሰንበት ትምህርት ቤት አዳራሽ እንዲኖረው የምትፈልጉ ቀና የኦርቶዶክስ ተከታዮች
የልማት ኮሚቴ አካውንታችን 1038742344 የቄሳርም ለቄሳር የእግዚአብሔርም ለእግዚአብሔር እንድትረዱን በቅድስት ቤተክርስቲያን ስም በድጋሜ ጥሪያችንን አስተላልፋለን። አሁን ወደ ክቡር አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ወደሳቸው በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እናንተ አምላክም እንድነው ሲላቸው በእጃቸው የሰሩት ጣዖት አይን ያለው የማይ ጆሮ ያለው የማይሰማ እግር ያለው የማይሄድ ፈጽሞ እስትንፋስ የሌለው አው ብረት አቅልጠው ድንጋይ ጠረበው እንጨት ቆርጠው የሰሩት ጣዖት አብሎን የሚባል ጣዖት የሚያመልኩ ሰማይና ምድርን የፈጠረ ነው ብለው የሚያመልኩ ለማያውቁት አምላክ የሚሰግዱ እነዚህን ሰባ ነገስታት አገኛቸውና እናንተ ሰዎች እፈሩ አላቸው። ሰማይንና ምድርን የፈጠረው እግዚአብሔር ነው አለ። ክብር ለመድኃኔ ዓለም። ይህንን የማማ ሚዲያ የምትከታተሉ ዛሬ የማሳያችሁ እጅግ የጠበበና በመንገድ ላይ አገልግሎት የሚሰጥበት ቦታ ላይ ነው ያለነው። ይሄ እንደምታዩት መውጫ መውረጃ መንገድ ነው። ግን ታምረ ማርያም የሚነበበው ዝ ነው፣ ትምህርት የሚሰጠው ዝ ነው። በአጠቃላይ የቤተ ክርስቲያኗ አገልግሎት ያለው መንገድ ላይ ነው፣ የመኪና መንገድ ላይ ነው የሚሰጠው። ሁላችሁም ወደ ላይም ወደ ታችም እንድታዩ ትፈልጋለሁ። የቅድስት የስላሴ ወዳጆች፣ የቅዱስ ጊዮርጊስ ወዳጆች ይህንን አይታችሁ ቅድም በክቡር ጸሐፊው በአስተዳዳሪው መልእክቱን እንደሰማችሁ ሁሉ እዳውን በአስቸኳይ በመክፈል እቺ ቤተ ክርስቲያን እኛ ከዳ ከኃጢአት እዳ ነፃ እንወጣ ዘንድ ይህንን ቀሪውን እዳ 3.5 ነው እዳው፣ የባንክ እዳ ነው። በባንክ ይሄ አሁኑን ካልተከፈለ ወለዱም እየጨመረ ነው የሚሄደው። ስለዚህ ከወለድም ነፃ ቦታውንም ነፃ ለማድረግ እንግዲህ እኛ በሚዲያ ብቻ ሳይሆን እናሳያችሁ በአካልም መታችሁ እንድታዩት ጭምር እንፈልጋለን። ስለዚህ 3.5 አንድ ሰው እንኳን መሸፈን የሚችለው ነውና በአገር ውስጥም በውጭ ሀገርም በመላው ዓለም ሆናችሁ እስካሁን 1100 ቤተክርስቲያን አስመርቃችኋል። አሁን ደግሞ ይችን ህዳ ተባብረን ያለንን በዚ በተከፈተው በቤተክርስቲያኑ አካውንት በቀጥታ በማስተላለፍ ይሄን ቦታ የምታውቁ ሁሉ ሼር በማድረግ ብዙ ገንዘብ ያላችሁ ሰዎች አሉ፣ ያረባ ቦታ ላይ የሚጥሉ ሰዎች አሉ። እግዚአብሔር የባረከው ገንዘብ ግን ስም ያስጠራል ዘላለም ይወት። እኚህ አባት ቦታቸውን ቤታቸውን ሰጥተው ለዘላለም ሲጠሩ ይኖራል። እናንተ ደግሞ እቺን የባንክ ዳብት ዘጉ ለዘላለም ከነ ልጅ ልጆቻችሁ ስትጠሩ ትኖራላችሁና እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ አጋስት ዓለም ስላሴ ድረሱልኝ ድረሱልኝ ይላሉ። ይህን ጥሪ ለማስተላለፍ ነው። አመሰግናለሁ። እዚህ መታችሁ በእውነት እዚህ ከየአካባቢው መታችሁ ዛሬ የቅዱስ ጊዮርጊስ ዝሮታ አጽሙን የቅዱስ ጊዮርጊስን በዓል ለማክበር የተሰበሰባችሁ እግዚአብሔር ያክብራችሁ። ሲሞቅ አድርጉና እግዚአብሔርን ከፍ አድርጋችሁ አመስግኑ።
بإثيوبيا أرثوذكس وعربي بيت كريستيان يمشي الرشاو يمي بالو بيت كريستيان إيه نو أرادت نتام هلا من دي سما من ناقو إن دي سمون من فلقو إخيار من ناقو لاودي مرة ثامت إنم سو بي سما من يتحزبنا ليالن يزيد بيت كريستيان good guy يزيد بيت كريستيان شكر شكرو يا استدار شكر هلو سمتنا زبن شي كاري متر ايالات يدهادها بمين بروجكت ها ارسات مولو ايه اندم التاوت بلوكتن ببلوكت لاي دينجاي بدينجاي لاي ايه دربو ايه سروبت يمنجس بروجكت يتاوكال سيلو يفتعمال سايلو ينقواتتال كن تلكو سلالو ها ارسات مولو يسرو يالوت تلكو سلالو سلازي بيتوبيا مر بعلم يلا شو أرثوذكس أيان بأننا ميريا كبر أبتاتشين لقيت قوان كبر مسكن ما تتو باس سوا شو ما سبيا مشارات يزتشين بيت كرسيا إني من المان فلقم أتاوي زغالات أعرف نتر كذا ولا سبلا سياكل إسكاؤني كأون تو يترابونو أيك أدرسو ما قرتم قوان أجن يمان داندي أبا شون أدفون قوان أوتمان داندي كبر تحدي كبر فتنانو يالب باشو بيونم لقيزيو دموزو يكرن اداو يكفل اللن سوس ميلين امس متو شبر لزيم قبعات كبراباتات شزاري دجات شنمت تو دبرات شن تغين تو لكا تقوان كترون انكتر اللن كابي يزوم ودي بيكاتيت ور ازيو سفرا يمسمو يمتاوكو كذي قدم ستساتفو ينبرات شو هلا شو كيان دادو ما تيري على شو كبي الله جمرو دمكوان اسفل لغار بوتاو سدت بلو مراقب ريكنا ونزد يكاتي سنت يا دو شغنا بلچ فرس لاي تقمطو ايتوبيان نت عند توت ادرغات لقى سمايتات قدوس جيورجيس بزي بوتا بازار يزغاجال انا تاكن يا سار يا سار يا ديل بعال نو نس نو تابوت نوات علن نس نو قدامي نو اهود سنو نو منقرسو ملكام لتاغنا سال يا سال يا سال قلت يا سال اني ماشي نارغو غنا نمكرالن بيي اسبي نبره راسو لي قسماتات قدوس جورجيس اسبوتال قانون ارسو بمغنيتو كوديو دستاچن نو كبراباتاچن قدامي اهود سنو لسوس تكتاتاي قنات بزي بوتا ايبلال ايتطال يا بيتا كريستيانين يا ادا اكاونت يمنزغابت قن يمرشا يهونال املاكاتين ازيابير كنيا غارا يهون اهون كبر اباتاتين يدورو وانا استداداري ملاك سلام فسحا اراغي يمرشاون قال مدانا بوراكي يسطونال مدركون بتتنا لاباتاتين اسركبالو قدامي سمايت الدو قدس جورجيس يدل بال كالندرم زغ سلاونه بساتشو ميديا برنامجو قرمو انديتلالف ناراغنا اباتاتين كلهم سوا انديغني ناراغنا يزيچن بيتا كريستيان يبانك ولد داسرزن كذا بوحالا دغمو ودفيت اباتاتين يزن يمنالمونا لمالن اغزابير يباركلن ياستمارن يمكرن يغسسن اغزابير املاك سمو يتمسغنا يون اباتاتين وي بلن انامسغنو